እንግዲህ ዛሬ ድላችን ስለሆነ አንደኛው የኢትዮጵያ ጠላት፣ የአማራ ጠላት፣ የኦርቶዶክስ ጠላት የሆነው የሰይጣን ተምሳሌት ስብሐት ነጋ የሚባል ሰውዬ በሰንሰለት ታስሮ ከቀበሮ ጉድጓድ ወጥቶ ዛሬ እስር ቤት ሲገባ አይተናል። ይሄ ታላቅ ደስታ ነው እንዴ! ለፍተን ለፍተን ስንት ዓመት ሙሉ ጩኸን አረበኛም ፌስቡከኛም ምናምን ተብለንም ዛሬ ደስታችን ለምን አልተነፈስም ብዬ ነው የወጣው። እጅግ ደስ ብሎኛል። እንኳን ደስ አላችሁ። የተከፋችሁ የጁንታ አባላት ካላችሁም ልቦናውን ይስጣችሁ፣ መጽኖውን ይስጣችሁ ላለው። እኔ ግን እጅግ በጣም ደስ ብሎኛል። ኢትዮጵያውያንም እጅግ እንደተደሰቱ ዛሬ ሚዲያውን አይተነዋል። እጅግ በጣም የደስታችን ቀን ነበር። ስለዚህ ዛሬ አከርካሪውን ሰብሬዋለሁ ያለው አማራ፣ አጥፍቻታለሁ ያላት ኦርቶዶክስ እምነት እንደማትጠፋ ቁማው አይተዋል። ኢትዮጵያን አፈርሳለሁ ያሉ እነሱ ሲፈርሱ፣ ኢትዮጵያ አለመፍረሷን አይተናል። ይሄ ለእኔ በጣም ትልቅ ደስታ ነው። እዚህ ጋር ብዙ ጊዜ መወያየት ያለብን እንደኔ ሶሻል ሚዲያ ላይ ሁለት ነገሮች ይንቀሳቀሳሉ። አንደኛው ይሄ የገዳይ ቡድን ጁንታው እና ግብረ አበሮቹ ታይዘው እስር ቤት መግባት አለባቸው፣ ፍርድን ማግኘት አለባቸው፣ እንዲሁ ነው ፍርድ ሲመላለሱ ማየት እንፈልጋለን የሚል አለ። የተወሰነው አካል ደግሞ ኧረ እነዚህ ጨካኞች ናቸው፣ ሰው በላዎች፣ የእነሱን ጠባቂያቸውን መከላከያ ሰራዊትን የአገር ሉዓላዊ አስከባሪን አብልተው አጠጥተው ሆዱን አሙልተው በአምነውት የተኙትንን ያረደ ሀንዬ ሰላም ብያለሁ፣ ያረደ ጨካኝ አውሬ ዶሜስቲክ ቴሮሪስት ናቸው እነዚህ የአገር ውስጥ አሸባሪዎች። ስለዚህ እነዚህ ለምንድን ነው ታስረው እስር ቤት ዛሬ አንድ ሊትር ዘይት 400 ብር ገብቶ አንድ ኪሎ ሽንኩርት 200 ብር 150 በሚሸጥበት ሀገር ውስጥ ከ150 እስከ 200 በሚሸጥበት አገር ውስጥ ለምንድን ነው ለነሱ የምንቀልበው? ለምንድን ነው ባሉበት የማይደመሰሱ? መከላከያ ሰራዊትስ እንዴት ራራላቸው? ከጉድጓድ አቦይ ስብሐትን ተሸክሞ ነው ያወጣው። አይታችሁታል። ወገኖቹ የትግራይ ልዩ ኃይል የጁንታው ልዩ ኃይል በላቸው ተሸክመው ከጉድጓድ እንዳገቡት ያወጣው ደግሞ የመከላከያ ሰራዊት ነው። ስለዚህ መሸከምስ ለምን አስፈለገው? ለምንድን ነው የማይወገዱ? ሌሎችንስ ቢሆን ነገ እንዲህ የሚደረገው ለምንድን ነው የሚሉ አሉ። ይሄን መወያየት ያስፈልጋል። እንደኔ ከየትኛው ነው ብትሉኝ፣ ጨካኝ እንዳትሉኝ እንጂ መወገድ አለባቸው ብዬ ነው የማስብ። ምክንያቱም ህዝቤ ግፍ ተፈጽሞበታል፣ ጭካኔን አይተዋል፣ ሰውን በተኛበት ገለዋል፣ ረሽነዋል፣ ስንቶችን አምክነዋል፣ ስንቶችን ህይወት አጥፍተዋል። ለጨካኝ፣ ለአውሬ፣ ለቴሮሪስት፣ ለገዳይ እኔ አስተኝቼ እስር ቤት ማረሚያ ቤት ከነ እስክንድር ነጋ ጋር እኩል መቀለብ ለእኔ ኢንጀስቲስ ነው ብዬ ነው ማስብ። እኔ ይሄ ትክክለኛ ፍትህ ነው ብዬ አላምንም። እውነት ለመናገር ሰምታችኋል፣ የእስክንድር ባለቤት ስትናገር እስክንድርና አብዲሌ እኩል አብረው አንድ ክፍል እንዳሉ ሰምተናል። ነገ አቦይ ስብሐትና እስክንድር አብረው አንድ ክፍል ሄደው ሊታሰሩ ነው። ይሄ ነው ፍትህ? ፍትሄ ነው ለእናንተ የምታዩት ፍትሄ ነው? እኔን አልፈልግም። እስክንድርም ኦሬንጅ ለብሶ ዛሬ ፍርድ ቤት ሲቀርብ አይተናል። አቦይ ስብሐትም ኦሬንጅ ለብሶ ሊቀርብ ነው። ይሄን አልፈልግም። እኔ ፍጹም በፖለቲካዊ አመለካከታቸው የታሰሩ ሰዎች ግፍ እንደፈጸሙ እንደ ወንጀለኛ መከራ በሚያዩበት አገር ውስጥ በጀምላ ንጹሐንን ያረደ ነፍሰ ገዳይ ሂዶ እዛ እስር ቤት ይቀመጥ ማለት እንደኔ ትክክል አይደለም። መወገድ አለባቸው ብዬ አምናለሁ። ይሄ ራሴ እምነት ነው። ስለዚህ ይሄን በደንብ መስራት አለብን ብዬ አስባለሁ። እንግዲህ ማጆሪቲ ዘ ዊነር፣ እኔ የምፈልገው ይሄን ነው። አረ ቁመው እየተመላለሱ ነው ማየት ያለብን የምትሉ ከሆነ ደግሞ እንግዲህ አይ ትክክል ነው እያላችሁ በሸርም በኮሜንትም በፖስትም መታገል አለብን። ትግላችን ይቀጥላል። ገና ትግል አላለቀም። እንደኔ ግን እውነቱን አትቀላቀላልሽ ኖ አን እያንቺ የማይጥምሽ የማይጥምሽ ለጆሮሽ የማይጥምሽ አትቀላቅል ነው የምትይ። ገብቶኛል። ስለዚህ አሁን የሚሆነው ምንድን ነው? ነፍሰ ገዳይ እንደኔ ፍትህ ማግኘት አለበት፣ መወገድ አለበት። ፍትህ በዛ መልኩ ነው። መታሰራቸው ግን እንደኔ እጅ እየሰጡ እያመጡ አሁን ይሄ አቦይ ስብሐት ብቻ አይደለም። አቦይ ስብሐት
ለመሞት 84 86 85 አመት የሆነው ሰውዬ ሊሞት ራሱ እግዚአብሔር ሊያቆየው ቢችል እንኳን ማክሲመም 4 5 አመት ሊሆን ይችላል። ምንም እንኳን እኛ አዳይ ባንሆንም የእድሜ ስጦታ በኢትዮጵያ ስታንዳርድ ያለውነን እኮ ሚዲየም አቨሬጅ አልፎታል። የውሱ ስለሞላው ስለደለው ነው እንጂ። ስለዚህ አቦይ ስባሃት እንደውም ዛሬ እየሳቀ ነበር። አይታችሁት ከሆነ ይስቅ ነበር። ውሃና ሲጋራ ሲሰጡተኝ መከላከያዎች ይስቅ ነበር። ደስ ብሎታል። ለምን ብላችሁ ካሰባችሁ ጺሙን የሚላጭበት ጊዜ አጥቶ የሚበላው አጥቶ ምላሱ ደርቆ ውሃ አጥቶ የነበረ ሰውዬ ሁሉ የተሟላበት ስፖንጅ ፍራሽ ላይ አምጥተው እስር ቤት ከተቱት። ታዲያ የቀረውን እድሜ ከዚህ በላይ እንዲህ አይነት ኑሮ እኮ አገኝም ነበረ። እዛ ከመቀሌ ከወጣ በኋላ እኮ የእሱ ኑሮ ሲወል ነበረ። እና በጣም ደስ ብሎታለኝ አቦይ ስብሃት ማለት ነው። ስለዚህ እንደኔ ደስ ያለው ደግሞ ለምን እንደሆነ ያውቃል። በእነ አብይ ዘመን ጥፍር መንቀል የለም፣ በእነ አብይ ዘመን መገረፍ ያለ አይመስለኝም እኔ እንደምሰማው። ስለዚህ ይሄ በሌለበት ሁኔታ እነ አቦይ ስብሃት ወይም እነ ደብረ ጽዮን እነ ስዩም መስፍን፣ አሁን ስዩም መስፍን ዛሬ አሁን ሰበር ዜና እያሉ ከመቀሌ እየለቀቁ ነው። እኔ ወደዚህ ልገባ ስል ከመቀሌ ያሉ ሰዎች የሚያወጡት መረጃ እንደሚያሳየው ታይዟል። ቀስ አድርጎ ደግሞ አብይ ከሶስት ቀን በኋላ ሰርፕራይዝ ያደረገናል ቪዲዮ ምናምን ቀረጸውነን ልክ ያኔ እንደተደረገ አድርጎ፣ ግን እውነቱን እንነጋገር ከተባለ ተይዟል። ኦልሬዲ ትናንት ነው ከበባ ተጀምሮ የነበር እንደተያዘ ኦልሬዲ መቀሌ ያሉ የትግራይ ተወላጆች አሁን በሙሉ እየተቀባበሉት ነው። ስለዚህ አሁን ይሄ ማለት እንግዲህ የአገር ውሸታም ኢትዮጵያን በቁሟ በውሸት ባድሜን አሸንፈን ለእኛ ተብሏል እያለ ሲዋሸ ነበረ በአደባባይ። የሀገር ውሸታም ትናንትና አብሪቱን በኢቲቪ በትግራይ ሚዲያ ወጥቶ እኛን የሚያንበረክክ የለም ምንጫወተው ሜዳውን በሰው ሜዳ ነው እያለ ሲፎክር የነበር ስዩም መስፍን ነገ መጥቶ ከነ እስክንድር ጋር ወይም ከሌላው ጋር ሊታሰር ከሆነ ከነ ቀለብ ከነ አስቴር ስዩም ጋር የሚታሰር ከሆነ እኔ ትክክል ነው ብዬ አላምንም። ይሄ ራሴን ነው እውነት ለመናገር እነዚህን ማስወገድ ነው በቃ። መንግስት የሚሰማነ ከሆነ መከላከያ ሰራዊት ጨከን ብለህ አስወግድልኝ። ለእኔ ስትል እያመጣህ ሰር የሚሉ ከሆነ ደግሞ የጃጀውን እንደ አቦይ ስብሃት ያለውን ይሰርሽ ይሁንላችሁ። 4-5 ዓመት እድሜ ነው የቀረው። አዞ ይበስብስ አስከሬኑ መዜው ስለሚወጣ ችግር የለውም። ስለዚህ ዛሬ እነ ሰለሞን አሉላ ትግል ካሁን በኋላ ትግራያውያን የምንታገለው እያለ ነው። ቅድም ሰለሞን አሉላ አሁን ከሁለት ሰዓት በፊት ምናምን የፖስተውን ፖስት ማየት ትችላላችሁ። ህፃናትን ሰብስቦ ፖስት አድርጓል። ከምን እንዳመጣቸው አይታወቁም እነዚያን ህፃናት። ከአሁን በኋላ ትግራያውያን የምንታገለው በእነዚህ ወጣት ታዳጊዎች ነው እያለ ነው። ምክንያቱም ያለውን በሙሉ የትግራይ ልዩ ኃይል ከ20 እስከ 30 ዓመት ያለውን ኤጅ ጨርሰዋል። በዚህ ጦርነት አራግፈው አውድመው የትግራይ ንጹሐን የምስኪን የአርሶ አደር ልጆችን መከራ አይታ እርሻ እያረሰች አሳደገችን ፊደል ያስቆጠረችን 10ኛ 11ኛ 12ኛ ክፍል ትምህርታቸውን ያልጨረሱትን ሁሉ ለልዩ ኃይል መልምላ ወስዳ እና አቦይ ስብሃት ወስደው እርግፍ አድርገው እነ ሰለሞን አሉላ ትግራይ የምትባል አገር ልንመሰረት ነው ብለው አስጨርሰው አሁን ደግሞ ህፃናትን እየፖሰቱ ነው። የ11 ዓመት ልጅ የማይሆነውን የ7 የ8 ዓመት ልጆችን እየፖሰቱ ትግራይ የምትገነባው በእነዚህ ወጣቶች ነው እያሉ ነው። እና እኔ እንዲያው የትግራይ ተወላጆች ወይም ትግረኛ ቋንቋ ተናጋሪ ወንድሞችና እህቶች እባካችሁ እነ ሰለሞንን አትስሟቸው። ሰለሞን ሱፐር ስማርት በጣም ስማርት ነው። እነ ስታሊን ገብረስላሴ ስማርት ናቸው። ዋሽንግተን ዲሲ ቁጭ ብለው እዚህ ምስኪኗን የጀግነው ሀየሎ ማርያን ባለቤት ሄጅና ታገይ አብረሽ መቀሌ መታገል አለብሽ እንዴ እዚህ ጋ እኛ ምን የመሰለ ቤት በሚሊዮን ዶላር ገዝተንልሻል አዲስ አበባ 100,000 ዶላር የሚያወጣ በየወሩ ሰማይ ጠቀስ ፎቅ ተሰርቶልሻል። ስለዚህ ይህን ገንዘብ የተሰጠሽ እስከ መጨረሻው ልትታገይ ነው። ሂጂ ብለው ኮንቪንስ አድርገው ኤንድ ኮንፊውዝ አድርገው ሽመልስ እንዳለው ወደ አዲስ አበባ ልከው ከአዲስ አበባ መቀሌ ሄዳ ሰትየቱ ጉድጓድ ገብታ ሞተች። እነሱ ነቅነቅ አይሉም። እነ ስታሊን ኃይለ ሚካኤል የሚባለው ትግራይ ሚዲያ የሚሰራው ሰለሞን አሉላ ቢሞቱ ከመቀሌ ነቅነቅ አይሉም። ወጣቱን ግን እያስጨረሱት ነው። እና አሁንም ቢሆን የትግራይን ወጣት ለድጋሜ ጦርነት እየማገዱት እያነሳሱት ስለሆነ እባካችሁ የትግራይ ተወላጆች አትጃጃሉ። ትናንትና ሰልፍ ዋሽንግተን ዲሲ ወጣችሁ ነበር። እንዲያው የዋህነት አያጥቃችሁ። አሁን የኢትዮጵያን ሕዝብ ይቅርታ ጠይቁ። ከኢትዮጵያውያን ጋር ታረቁ። የኢትዮጵያ ሕዝብ በጣም አዛኝ ነው።
የትግራይን ህዝብ አልጠላም። የጠላ አውሬውን ህወሓት የሚባለውን ገዳይ ቡድን ነው። እናንተ እንደ ኢትዮጵያ ከኢትዮጵያውያን ጋር ህዝብ ጋር አብራችሁ ለመኖር ይቅርታ የምትጠይቁበት ጊዜና ሰዓቱ አሁን ብቻ ነው። እንደኔ እንደ አንድ ኢትዮጵያዊ ወንድም የምመክራችሁ እናንተ በጥቅም ተገዝታችሁ ለሆር ተገዝታችሁ በባንዳነት የምትሰሩ አገር ለመሸጥ ሱዳን አይዞሽ ኢትዮጵያን አፍርሽ የምትሉ ሁሉ የትግራይን ህዝብ አትወክሉም። ሆዳሞች ናችሁ። አይ ስንቶች የትግራይ እናቶች ዛሬ እያለቀሱ ነው። እና አቦይ ስብሃትን አጥር አድርገው ሲጠብቁ የነበሩ እና አቦይ ስብሃትን ጉድጓድ ውስጥ ተሸክመው የከተቱ የትግራይ ልዩ ኃይሎች በመከላከያ ሰራዊት በሙሉ ተደምስሰዋል። እነሱ እንደ ቅጠል ከረገፉ በኋላ ነው ከጉድጓድ ውስጥ ገብቶ መከላከያ ሰራዊት ተሸክሞና አቦይ ስብሃትን ያወጣ። አሳዝንም። የሞቱት ልጆች የትግራይ የአርሶ አደር ልጆች ናቸው። ትግራይ አረቂ እየቆመረች ያሳደገች ምስኪን እናት ናት። ጠላ እየሸጠች ያሳደገች፣ ቆሎ እየሸጠች ያሳደገች፣ ሊስትሮ እየቀባ ያሳደገ የትግራይ ልዩ ኃይል ተብሎ እንደ ቅጠል ረግፏል። አሁንም ድጋሜ ወጣት ተነስ፣ እናንተ ናችሁ የነገ የትግራይ ተረካቢ እያሉ እና ሉላ ሰለሞን የሚቆሰቁሱህ ዛሬ ከትናንት ብትማር ይሻልሃል። የሚሻልህ ኢትዮጵያዊነት ነው። አሁን ያሸነፈው ኢትዮጵያን ያለ ነው፣ ልንገራችሁ፣ ማንም አይደለም። ስለዚህ ይሄ መታወቅ አለበት። ሌላው እኔ ኢትዮጵያ በጣም ጥሩ ሀገር ናት። ኢትዮጵያ ብዙ ብሔር ብሔረሰቦችን በውስጧ ያካተተች የሰው ልጅ ሁሉ ተከባብሮ የሚኖርባት ከሰማንያ ብሔሮች በላይ በጋራ የሚኖሩባት አገር ናት። እቺ ሀገር የተገነባችው እንደ ሀገር አባቶቻችን ዋጋ እየከፈሉ ነው። ሌላው ቀርቶ ሁሉም የአፍሪካ ሀገሮች በቅኝ ግዛት ሲገዙ፣ ያ ቀርቶ እና አሜሪካና ሌሎችም በቅኝ ግዛት ሲገዙ ኢትዮጵያ ቅኝ አልተገዛችም። ይህን ያደረጉት አባቶቻችን ሰማንያው ብሔር ብሔረሰብ በአንድ በመቆም ነው፣ ኢትዮጵያ ስላሉ ነው። ስለዚህ ከዚህ ውጭ አፈንግጦ ኢትዮጵያን በእኔ እጅ አደርጋታለሁ፣ ኢትዮጵያውያንን እኔ ጨቁኜ በመዳፌ ውስጥ አስገብቼ ሰማንያ ብሔር ብሔረሰቦችን እኔ እገዛለሁ ብሎ የሚያስብ የማይችል መሆኑን ከአቦይ ስብሃት ይማራል ብዬ አስባለሁ። ዛሬ ይሄ ትልቅ ትምህርት ነው። አሁንም ስልጣን የያዘ አካል፣ አገርን እየመራ ያለ አካል አገርን ለመምራት የሚያስፈልገው የህዝብን ፍላጎት ማዳመጥ ነው። ህዝቡ ምን ይፈልጋል ነው። ህዝቡ የሚፈልገው እኩልነት ነው፣ የጋራ ተጠቃሚነትን ነው፣ በጋራ እንኑር ነው፣ እንከባበር ነው። ስለዚህ እኔ ዛሬ የእነ አቦይ ስብሃትን መያዝ መታሰር ብዙ ሰዎች እያዩ ሲደሰቱ ነበር። አዎ ያስደስታል። ግን ሙሉ ደስታ የለንም። እውነቱን እንነጋገር ከተባልነ ሙሉ ደስታ የሌለን ለምንድን ነው? አሁንም ቢሆን ኢትዮጵያ ውስጥ ሰው በዘሩ በማንነቱ በእምነቱ እየታደነ እየተገደለባት ያለች ኢትዮጵያ የምትባል ሀገር ናት። ስለዚህ እቺ ኢትዮጵያ እኛ እንደምንፈልጋት እኛ እንዳለምናት ለማድረግ ሁሉም አገር እየመራ ያለ መንግስት ነኝ ያለ ሁሉ እኛ የምንፈልጋትን ኢትዮጵያ ለመስራት መረባረብ አለበት። ያ ሳይሆን እኔ ስልጣኑን ይዣለሁ ሁሉ በእጄ ነው ሁሉ በደጄ ነው ብሎ ትናንት ግፉሃን የፈጸሙትን እነ ስብሃት ነጋ፣ እነ መለስ ዜናዊ፣ እነ አቦይ ስብሃት፣ እነ መለስ ዜናዊ አጠቃላይ ይሄ የጁንታ ቡድን የፈጸመውን ግፍና በደል ቅድም ያልኩት እነዚህ ሰዎች የኢትዮጵያ ጠላት ናቸው፣ የኦርቶዶክስ ጠላት ናቸው፣ የአማራ ጠላት ናቸው፣ የሌሎችም ብሔር ብሔረሰቦች ጠላት ናቸው። ለምን ብላችሁ ብትሉኝ እያንዳንዱን ማብራራት ይቻላል። የኢትዮጵያ ጠላት ናቸው ስላችሁ ምሳሌ ኢትዮጵያን የብሔር ፖለቲካ አምጥተው በአጥር ከልለው በእያንዳንዱ ብሔር አጥር ክልል ውስጥ አስቀምጠው በጎሪጥ እንዲተያይ አገርን በጠላትነት እያንዳንዱ ብሔር እንዲፈራረጅ ደንበር ለከብት ነው ለግጦሽ ነው አጥር የሚታጠር ክልል ማለት ነው ከልለው ለዚህ መከራ የዳረጉት ጥቅምህን አስከበርኩልህ ማንነት ግን አጎለውልህ የማትታወቀውን አሳወቅኩህ እያሉ
ነገር ግን አንዱን ጠላትና ወዳጅን በማምጣት በተለይ አማራውን ለሁሉም ጠላት ነበር ብሎ እንደ ጠላት በመፍጠር ለቀሩት ብሔር ብሔረሰቦች አማራ የሚባል ጨቋይ ቡድን ኢትዮጵያን በድሏል ጨቁኗል በማለት እነሱን ስነ ልቦናቸውን ዝቅ በማድረግ የመሰረቷትን ሀገር ዋጋ የከፈሉባትን ሀገር ያባቶቻቸውን ሀገር ያማራ ብቻ እንደነበረች አድርገው ሁለተኛ የኦርቶዶክስን እምነት ኦርቶዶክስ የመለው ዓለም እምነት መሆኑን ዘንግተው አንድ የአማራ ብቻ አድርገው የኦርቶዶክስ እምነት ሌላውን እንደሚወድ እንደሚያከብር ሳይሆን ከኦርቶዶክስ እምነት ውጭ ያለው ሌላው ይጥፋ ብላ እንደምትታስብ አድርገው ሲያስተምሩ የኖሩ የኢትዮጵያ ጣላቶች ናቸው ወይም የኦርቶዶክስ ጣላቶች። ስለዚህ ያው አማራውን የነገርኳችሁ ነው እንደ ጭራቅ እንዲታይ አማራ ከሆንክ አማራ መጣብሏቸዋል። ትግራይ ውስጥ ገበሬዎች እኔ ስሰማ አማራ መጣብ ሲባል የሚደነግጣል አሉ ይጻልች። እንግዲህ እግዚአብሔር ያሳያችሁ ሰው ሆኖ በሰው አምሳል ተፈጥሮ አንድን ብሔር በማንነቱ እንዳውሬ ጅብ ወይም አውሬ መጣብ እንደተባለ አማራ መጣብ እያሉ እንዳሳደጉት በጥላቻ ማለት ነው። እጅግ ያሳፍራሉ። ይሄ ብቻ ሳይሆን ካሁን በፊትም ተናግሬዋለሁ ኦሮሚያ አካባቢ የራሳቸውን ያመኗቸውን ልጆች በጥላቻ ያሳደጓቸውን ልጆች የኦሮምኛ ቋንቋ ትምህርት ቤት እንዲማሩ በግድ አስተምረው ወስደው ኦሮምኛ እንዲችሉ አድርገው ኦሮሚያ ክልል የሚገርማችሁ ወለጋ አካባቢ የተማረች ልጅ ነገረችኝ በተደጋጋሚ ሁሌ ነው የምናገረው ይሄንን እውነት ስለሆነ ይሄንን በቲቶሪያል ትምህርት ቤት እየጠሩ አማራ የሚባል ጠላታችሁ ነው በኦሮምኛ ነው የሚያስተምሯቸው ልክ ኦሮሞ እንዲመስሏቸው ማለት ነው። አውቋቸውም የት እንደመጡ መምህሮች እዛ አካባቢ አልተወለዱም ግን ራሳቸው ትሬን አድርገው ነው ያመጧቸው ኦሮምኛ ቋንቋ ግን እነሱ ኦሮሞ መስሏቸው እንዲቀበሏቸው አማራ የሚባል ጠላታችሁ ነው ኦርቶዶክስ ጠላታችሁ ነው ኢትዮጵያ ጠላታችሁ ናት እያሉ እንዲማሩ አድርገዋቸዋል። ስለዚህ እነዚህ ከሰይጣን በታች በመድር የተፈጠሩ የሰይጣን ተምሳሌቶች ናቸው። እነዚህ ሄዱ አከሰሙ ተወገዱ ማለት ነው። ከመድረ ገጽ እየጠፉ ነው። እነተን እናገር ቢባል ተመልሶ ህዋት ይመጣል ማለት ሰማይ ይወድቃል ብሎ እንደማሰብ ነው። ይሄ ፋይሉ ተዘግቷል። አሁን ያሉት ተረኞች እንዴት ናቸው ነው? ደና ሰነበታችሁ እናቶች መልስ ነፍጠኛን አንገቱን ሰብረነዋል ነፍጠኛን ሰባብረነዋል ብለ ነበር በቅርብ ቀን ታስታውሳለህ። አይጠቅምም ይሄ ነፍጠኛ የምትለው አንተ አማራው እንደሆነ ስለምናውቀው ማለት ነው። ነፍጠኛን ሰበርኩት ያሉት እየተሰበሩ ያየ ስለሆነ ዛሬ በእናቦይ ስብሐት እንደው ብትማር ብዬ ነው መልእክቴን ማስተላልፍ። ነኝ እንደ ሀገር እኛ የሽማልስ የዶክተር አብይ የለማ የጁሃር የሰዎች የግለሰቦች የማንነታቸው ጥላቻ የለብንም በፍጹም። ግን ኢትዮጵያውያንን አንዱን ካንዱ የሚያበላልጥ አንድን ብሔር እንደ ጠላት የሚያይ ያውሬነት ተምሳሌትን ግን አንቀበልም። ስለዚህ እንዲያው ዛሬ ከነሱ እንድትማሩ። ሌላ ደቡብ አካባቢ የኦርቶዶክስ እምነትን እያሳደዱ ያሉ አሉ። ሰሞኑን የነ ዘመዴን አደባባይ ሚዲያን ኢትዮጵያ 7 ምትከታተሉ ከሆነ እኔ ኦርቶዶክስ እምነት ተከታይ ነኝ። በእምነቴ በደንብ ነው ምጸና አምናለሁ ስለ እምነቴ ምናገራለሁ እውነት ስለሆነ ማለት ነው። ደቡብ አካባቢ ያሉ ኦርቶዶክስ አማኞች መከራ እየበሉ ነው። ደቡብ አካባቢ ፕሮቴስታንት ካልሆንክ ክርስቲያን ከሆንክ ኦርቶዶክስ ከሆንክ ስራ አታገኝም። ስራ ለማግኘት ቀርቶ እምነት ግን በነፃነት ማራመድ አትችልም። ዛሬ ከናቦይ ስብሐት ተማሩ ይሆን እናንተ ተማሩ። አይጠቅምም እንደ ኢትዮጵያዊነታችን ተከባብረን ኑር። እዛ አካባቢ ያለው ማህበረሰብ የፈለገውን እምነት ይመን። ኦርቶዶክስ ለስንት ሺህ ዓመታት ኢትዮጵያ ስትኖር እስልምና ሲመጣ ተቀብላ ካቶሊክ ሲመጣ ተቀብላ ፕሮቴስታንት ሲመጣ ተቀብላ አታምጡብኝ የኔ እምነት ብቻ ነው አላለችም። አብረን ኑር እሷም የኢትዮጵያ ባለቤት ነኝ አላለችም። ናትም እያልን አይደለም። ነገር ግን አሁን ያሉ ተረኞች በተለይ ከነ ጠቅላይ ሚኒስትር አብይ አህመድ ጀምሮ እስከታች አለው ፕሮቴስታንትን ለማስፋፋት ከፍተኛ ስራ እየተሰራ ነው። ይህ መነጋገር አለ እውነቱን መነጋገር አለብን። ስለዚህ እንደኔ ከናቦይ ስብሐት ተማሩ። ኦርቶዶክስ የሚጠፋ እምነት አይደለም። እውነቱን እንነጋገር ከተባልነ እንደ እምነት ማንንም እምነት የራሱ አማኝ አለው አይጠፋም። ሊጠፋ የሚችለው የሚከተሉ ተከታዮች ከመድረገጽ ሲጠፉ ብቻ ነው። ይሄን ደግሞ የሰው ልጅን ማጥፋት አይቻለም። እናቦይ ስብሐት 2.4 ሚሊዮን አማራ አጠፋነ። አማራው ቁጥሩ አንሷል።
ባይ ዘ ወይ ብዙ ሰዎች ኦሮሞ አማራ ምናምን ቁጥር ማን ይበዛል ይላሉ። በኢትዮጵያ ማን የሚበዛ ይመስላችኋል? በቁጥር በኢትዮጵያ አስቡት። ከአስር ዓመት በፊት በነበረው ቆጠራ ሲቆጠር አማራ በማንነቱ በሙሉ ተሽጧል። ወልቃይት፣ ሁመራ፣ አሁን ሰሞኑ የተመለሰው መሬት፣ በራያ ያለው መሬት አስቡት። እዛ ውስጥ የሚኖረው በሙሉ አማራ የተባለ ሁሉ ትግሬ ተብሎ ነው የተቆጠረ። በመተከል ያለው አማራ አሲሚሌት ተደርጎ ለጉምዝ ነው የተቆጠረ፣ ለሌላ ብሔር ማንነቱ ጠፍቶ። ኦሮሚያ ክልል 15 ሚሊዮን አማራ አሲሚሌት ተደርጎ ተቆጥሮ አያውቅም። እውነት እንነጋገር ከተባለ በቁጥር አማራ ይበልጣል። እኔ አሁን ማን በዛ ማን አነሰ እያልኩ አይደለም፣ ስለ መብዛት ስለ ማነስ አይደለም። መረዳዳት ያለብን ግን በቁጥር በመምዛት በቁጥር በማነስ እኔ አንዲት አገር ውስጥ የመሪነት ባለቤትን ይረከብ በማጆሪቲ ብዬ አላምንም። ሰው በብቃቱ በችሎታው አገር መምራት አለበት። ሶማሊያ ክልል እየመራ ያለው ሰውዬ ማን ነው? ዛሬ እንዴት አድርጎ ነው ያዛት? ከእነ አብዲሌ በኋላ ምስጦፌ ዑመር፣ እነ ምስጦፌ ዑመር እነ ኦባን ግሜቶ ለምን ኢትዮጵያን አይመሯትም? ታላቅ በጣም በቁጥሩ የበዛ የሚባለው አማራና ኦሮሞ አይደሉም ሁለቱም። እነሱ እንዲመሯት ነው የምፈልግ እኔ። እንደነሱ አይነት ነው ኢትዮጵያን መምራት ያለበት። ለምን ብላችሁ ብትጠይቁኝ እኔ አማራ አይደሉም። ዘረኛ ብሆን አማራ ብዙ ምርጥ ምርጥ የሆኑ አሉ፣ በኢትዮጵያዊነታቸው የሚያምኑ ብዙ ሰው የሚወዳቸው እነ ታማኝ በየነ ምናምን ሌላ ሰው ማለት እችላለሁ። እኔ አልልም ግን አማራ ስለሆነ ደግሞ ለዘር አዳላ ስለምትሉ እውነቱ እንነጋገር ከተባለ ግን እኔ እማምነው እነ አስቴር በዳኒ ኦሮሞ ሆነው ይምጡ፣ አገርን ይምሩ። ትክክል እንደሚያዩ ስለማውቅ ምርጥ የሆኑ እነ መምህር ታዬ ቦጋላሉ ኦሮሞ የሆኑ ብትሄዱ፣ እነ ወዲ ሻምበል አሉ ከትግራይ ተወላጆች። ወዲ ሻምበል እኔ ምንም አላወጣለት 76 ዓመት በላይ የምከታተለው ሰውዬ ምርጥ የሆነ የትግራይ ተወላጅ። እንዲህ አይነቱ ቢመጣ ኢትዮጵያን ሰውን በዘሩ የማይጠላ በፍጹም አማራነን አንድ ቀን መጥፎ ነው እንደ ሰው ብሎ የማንንም ብሔር ሲያጥላላ ማላየው። እንደ አውሬ እንደ ሰይጣን የሚታየውን ብሔር ኧረ አይደለም እሱ ኧረ ተው አገር ባቆየ ብሎ የሚያምን ሰውን በሰውነቱ እኩል የሚያይ ካለ ኢትዮጵያን ይምራ። እዛ ውጭ ግን ኢትዮጵያን የማይወድ ከኢትዮጵያ በተቃራኒ የቆመ ሁሉ አገር መምራት የለበትም። እኔ ማምነው ይሄን ነው። አገር መምራት ካለብህ 80 ብሔር ብሔረሰቦችን በእኩል አይን ማየት መቻል አለበት። የ80 ብሔር ብሔረሰቦችን እምነት እኩል ማክበር አለበት። ያን ሳያምን የራሱን እምነት ብቻ ለማሳደግ ፕሮቴስታንት ስለሆነ ኦርቶዶክስ ስለሆነ ሙስሊም ስለሆነ አገር እየመራ ተቀምጦ የራሱን እምነት ለማስፋፋት የሚመጣ ሁሉ እኔ አልቀበልም። የኦርቶዶክስ እምነት ሆኖ የሌለውን እምነት የፕሮቴስታንትን እምነት የእስልምናን እምነት አጠፋለሁ ብሎ የሚንቀሳቀስ ካለ አልቀበለውም። እኔ እውነቱ ንገረኝ ካላችሁ እኔ የምፈልጋት ኢትዮጵያ አች ስላልሆነች እኛ በምንኖርበት ሀገር ሰው በማንኛውም እምነቱ ተሸማቆ አይኖርም። ሰው በማንነቱ ተሸማቆ አይኖርም። እንዲህ እየኖርነ ኢትዮጵያ ውስጥ እኛ የምንፈልገው አይነት ይሁን እያልን ያለ ነው። ልክ እንደኛ እንደምንኖርባት ያለች አገር ኢትዮጵያ እንድትፈጠር ስለምንፈልግ ነው። ስለዚህ እንደኔ ዛሬ የነ አቦይ ስብሐት ነጋ መያዝ ለብዙዎች ትምህርት ይሆናል ብዬ አስባለሁ። ምክንያቱም እነሱ ታይዘዋል እና አቦይ ስብሐት የህወሓት ዋነሽ አንቺ ገነት ገብረ ዮሐንስ ደህና ነሽ እንዴት ሰነበትሽ? ገነት ገብረ ዮሐንስ ዲዝላይክ እያለች ነው። ደህና ሰነበትሽ አቦይ ደህና ናቸው? ደህና ዋሉ አደሩ? ተሻላቸው? ተጉድጓዱ ወጡ አሉ ዛሬ። በቃ ይሄን ነው የምልሽ እህቴ፣ አይዞሽ፣ መጽናናቱን ይስጣችሁ ብያለሁ። ቅድም ስገባ በየት እንደገባሽ አላየሁም እንጂ እና ዋናው ነገር እና አቦይ ስብሐት እነ ባይዘዋይ ጌታቸው ረዳ ተወግዷል። እውነተኛው መረጃ ይሄ ነው። ገነትም እንድትሰሚ ጌታቸው ረዳ ተወግዷል። ደብረ ጽዮን ቆስሏል። ጣረሞት ላይ ሆኖ በሞትና በህይወት መካከል የሆነ ሆስፒታል አለ። ቦታውን አልነግርሽም፣ ያው ሚስጥር ነው ብሎ መንግስት ስላላወጣው መንግስት ሊከሰኝ ስለሚችል ማለት ነው እንጂ ደጺ ያው ጣረሞት ነው ያለች። በሞትና በህይወት መካከል ነው ያለ፣ መሞቱ አይቀርም ነው የሚባል። ጌታቸው አሰፋም
ታይዟል ግን በጣም አስቸጋሪ ሁኔታ ነው ያለ የራሱ በሽታ ኑሮበት መድኃኒቱን አቋርጦ ስለነበረ አደገኛ ቦታ ነው አደገኛ ሁኔታ ነው ያለ ጤናው ሁኔታው መጽናናቱን ይስጣችሁ ለህዋት ሰዎች እና ያው አሁንም ቢሆን አምኑም ወደ ኢትዮጵያዊነታቸው የማይመጡ የህዋት ድስትላሾች አሉ እኔ ግን የትግራይን ህዝብ እወዳለሁ እንደነ ወዲ ሻምበል ሁኑ እንደ ሌሎች አሁን ትግራይ ብልጽግና ውስጥ የሚሰሩ ፈንቅል ውስጥ ያሉ እንደነ ሚኪ ምናምን ያሉ ልጆች ምርጣሉ ይሄ የማነ የሚባለው ሌባ ተውት መለሰ ብስራትና የማነ የሚባሉት ሰላይ ናቸው የህዋት ሰላዮች አሁን ሰሞኑን ይዷል ባይ ዘ ወይ የማነ ንጉስ የሚባለው ሰሞኑን ጠፍቷል ምን እየሰራ እንደሆነ ልንገራችሁ 6ኛ ቀኑ ነው 7ኛ ቀኑ ነው ዛሬ እዛ 1 ሚሊዮን 10 ሚሊዮን ብር አገኛለሁ ብሎ ከናብያ አህመድ እየጠቆመ ለማስያዝ ያን ስራ እየሰራ ነው ያው ብር ሊያገኝ ማለት ነው እንግዲህ የትግራይ ተወላጆች ጋር ሆኖ እኔ አካፍላችኋለሁ እኔ ለመንግስት መረጃውን ልስጥ ይያለ እዛ ውስጥ ለውስጥ እየሰራ ነው አሉ የባንዳ ስራ ይሄው ነው እንግዲህ እዛ ሙኖ አዲስ አበባ ሙኖ የባንዳነት ስራ ለሆዱ ተቀጥሮ ነው ሲሰራ የነበረ ካማራ ጣላቶች ጋር አሁን ደግሞ እዛ ሄዶ ሌላ ስራ እየሰራ ነው ይሁን ያስጠቁምና ያሲዛቸው እኛ ምንም ችግር የለብን ለህዋት አንጸጸትም መለሰ ብስራትም ሌባ ነው ወንድሙ ሳምሪ ከሚባለው ውስጥ ነው የነበረ ገሎ ማይካድራ ላይ በሺ የሚቆጠሩ ንጹሃን አማሮችን ገሎ ሱዳን ያለ ሌባ ነው ያኔ ለቀን ስራ ምናምን ብለው በቀለ ወልቃይት አካባቢ እንደመጡ ሰፍረው የቀሩ ቤተሰቦቹ እዛ ያደገ ነው በልጅነቱ መጥቶ ያው በ30 አመት ውስጥ እዛ አደገ ተማረ ወልቃይትን የኔ ነው ብሎ ያስባል ግን አማራን በጣም አምርሮ ነው የሚጠላ እነቱ ንገረኝ ካላችሁ አማራን በጣም አምርሮ ስለሚጠላ ጠለዋለሁ እኔ ትግራይ በመሆኑ አይደለም ወዲ የሻምበል ነሚኪ ለምን ወደድኳቸው ወዳቸዋለሁ ምርት ስለሆኑ በቃ ይሄ ግን መናጥ ይክፉ ነው ስለዚህ ወንድሙም እነ ሳምሪ ውስጥ ሱዳን ያለ እሱ መዚ የነገደን ያድሮ የህዋ ሰላይ ነበር ትምርት ቤት ሲማር ሁሉ ሰምታችሁታል ባለፈው የተናገረውን ኢሳት ላይ ማዳመጥ ይችላልላችሁ የህዋ ሰላይ ነኝ ነበር በጥቅም ነው ያው የሚገባውን ይhall ስላልሰጡትና ውጭ መውጣት ስለፈለገ ነው ውጭ ሀገር እንግሊዝ ሀገር ምናምን አሜሪካ ሲወጣ ገነት መስሎ ስለታየው የወጥቷል ግን ደና ወጥቷልኝ እንግዲህ አብሮ የታሰር ነበር ያው የጁንታ ዋና ክንፍ ስለነበረ መለሰ በስራት የታሰር ነበር ደና ቀድሞ መውጣቱ ጠቅሞታል እና በረከትን አታዋቸውም እንዴ ዛሬ ባህር ዳር ሆኖ እየሳቁ እኮ ነው እና ቦይ ስብሃትን ቅድም ያማራ ማረሚያ ቤት ከፍቶ ያሳየቸው ነበር ቴሌቪዥን እያቸው ጓደኞችን ይያለው በጣም ያማራን ህዝብ እየመረቀ ነው አሉ የኛም አሉ ደግሞ ባንዳዎች በግ ያረዱም ያቀብሉ አሉ አሉ የነ በረከት ጥቅመኛ እግዚአብሔር ይላቸው በየጊዜው እየወሰዱ በግ የለም እኔ ለልደት የጥምቀት ያረዱም ያበሉ ባንዶች እንዳሉ እየሰማነ ነው ስማቸውን አንድ ቀን ሰብሰብ አድርገን የባንዳ ስብስብ እናሰጣቸዋለን ምክንያቱም እንደነ በረከት ላለ ባንዳ በግ ያረደ ስንቅ እየወሰደ የሚያበላ ያማራ ጣላት ነው ብየነ ማምን እኔ እና ክፉ ሰው ነው እኔ አይቼው ነበር ባይዘወይ ታስሮ ባይኔ ኢትዮጵያ በሄድኩ ጊዜ ተፈራ ማሞንና እና አለበል ልጠይቅ እጄ አብረው ጎን ለጎን ስለነበሩ ቁጭ ብሎ የኛ ሰዎች እየሄዱ እየጠየቁ ታይቸው እንደውም ይሄው በላይ ፊት ነው እናገር እግዚአብሔር ምስክሬ ነው እነተፈራ እንደውም አረ ጠይቀው ይሁን በረከት ቁሱተኛ ጥጋችን ምናምን ሲሉኝ አፈር መሬት ይብላሱ ልጠይቀው ደሞ እንደው እሱን ማይበት እንደው በምን ሞራሌ ነው አሁን እሱን እንደው እንኳን ታሰርክ ነው ወይስ ለምን ታሰርክ ብዬ ለመጠየቅ ነው መሄድ እኔ ባንዳ አይደለሁም ነው ያልኳቸውና እንደዚህ አይነት ባንዳዎች አይጠፉም ለማለት ነው ለማንኛውም ኢትዮጵያዊነት ያሸንፋል እባካችሁ አንዳንድ ጊዜ ስንቃወምም ስንደግፍም ምክንያታዊ እንሆን እኔ በመክንያት ነው መቃወም በመክንያት ነው መደግፍ በቃ ጥሩ ከሰራ አይ ሳፖርት ሂም በቃ አሁን አብይ ዛሬ እና ቦይ ሰባትን በማሳየቱ በጣም ደስ ብሎኛል ትናንትና ግን ለምን አያሳይም ያው ደሩ ዛሃረሩ ጋር ያወራነ ነበር በላይቭ ትናንት በሱ ፔጅ ለምን እንደው መንግስት ማያሳይ አሉ አልተያዙም ይያሉ ነውና አቦይ ስብሃትን ይያልነስን ጠይቅ ነበር ዛሬ አሳይቶልናል ዶክተር ጠቅላይ ሚኒስቴር ያሀገረ ገዡ አብይ አህመድ እናመሰግናለን እዛ ደግሞ መተከል አካባቢ ወገኖቻችን የሞቱ ያለቁ ነው ዛሬ አንድ ቤተክርስቲያን ተዘግቶ በሙሉ ጽላቱን ሁሉ ሊሰርቁ ስለነበር ወደ ሌላ ቤተክርስቲያን ተሰዷል እንደው አሁን ሶሻል ሚዲያው ባይዘወይ ማሽን ነው ልንገራችሁ አታቀሏትችን እኛ ምን እናገራት ሁሉ ቀለል ቀለል የምታረጉ ሰዎች አትሽወዱ በጣም ቀላል አይደለችም እና ፋሲል ደሞ እዚህ ገባ ብሏል አሁን ስለዚህ ይሄው የሱ ንግግር አንዳንዴ ሳመጣት ደስ ይለኛል ፋሲልዬ ስለዚህ ዋናው ነገር ምን መሰላችሁ ሶሻል ሚዲያ ኢንፍሉዌንሻል ነው ምን ፈልገው ነገር እንጠይቅበት
ትልቁ ነገር እኛ እንደ ህዝብ ህዝብን ከህዝብ የሚያጣላ መሆን የለበትም። ህዝብን ከህዝብ የሚያቃርን መሆን የለበትም። እኔ ማምነው ይሄን ነው። ኢትዮጵያ እንደ ኢትዮጵያዊነቷ መቀጠል አለባት። ኢትዮጵያውያን ባንድ መቆም አለብን። ጣላቶች ከኢትዮጵያ ምድረገጽ መጥፋት አለባቸው። እየጠፉ ነው። ስለዚህ እኛ ኢትዮጵያውያን እጅ ለእጅ ተያይዘን ኢትዮጵያን ከመትፈልገው ቦታ እናደርሳታለን። ድል ለኢትዮጵያውያን፣ ሞት ለባንዶው። እና አቦይ ስብሐት ዛሬ በሰንሰለት ገብቶባቸው እና ያለን ብለን አስበነዋል አላሰብነው። ስለዚህ ባካችሁ አዲሱ መንግስት ደግሞ አሁን ያለው እነዚህ ተምረህ ሀገር እየመራችሁ ያላችሁ ኢትዮጵያውያን የሚሏችሁን ስሙ። የሚፈልጉትን በጋራ እንኑር፣ እኩል እንብላ፣ እኩል እንጠጣ፣ እኩል ተጠቃሚ እንሁን ነው። አንዱ ዘርፎ አዲስ አበባ 3 ፎቅ ይሰራል፣ አንዱ ምኝታቶ በረንዳ ላይ ይተኛል፣ አንዱ ደሞዝ የለም የሚከፈልህ ባጀት ስለሌለ ተብሎ እየሰራ ደሞዝ ሳይከፈለው ይቀራል፣ አንዱ በሬ አርዳለኝ 100,000 ብር ገዝቶ፣ አንደኛው ደግሞ ዶሮ ሳርድ ይቀራል። ስለዚህ ኢትዮጵያ አትሊስት ተመጣጣኝ የሆነ ኑሮ እንድትኖር፣ በተለይ በማንነቱ ሰው በብሔሩ እንዳይጠቃ የሚያደርግ መንግስት ይኖረን። ኢትዮጵያን ምን ፈልገው ይሄ ነው ዋናው ነገር። እና ፋሲልዬ ብቅ ብሏል። ያው ፋሲል ፕሮሞት አድርጌልሃለሁ ዛሬው ስራህን። ፋሲልዬ እዚህ አለ፣ ፕሮሞት ተደርጎልሃል ስራህን። እምም የሚለው ሙዚቃ መጥቷል። የፋሲል ጠብቁ፣ የዛሬ ሳምንት ብያለሁ። ያው ያልከኝም እንደዚያ ስለሆነ ጀግነው ፋሲል ደግሞ እዚህ ይመጣል። እምም እያለ ረጎረው እንድትሉ ብያለሁ። ለጥምቀት ይደርሳል ብለሃል። ከጥምቀት በፊት 3 ቀን በፊት ይደርሳል ነው ያልከኝ። 3 ቀን ሲቀረው ጥምቀት የፋሲል ሙዚቃ ሁላችሁ ፖስትና ሸር በማድረግ እዚህ ጋር ያላችሁ እህቶችና ወንድሞቼ ፕሮሞት እናደርግለታለን። ወንድማችን ከፍ እናደርገዋለን። ኢትዮጵያ ሰው ባጣችበት ሰዓት ሰው ሁኖ የተገኘ ስለሆነ እኔ ፋሲልን እውነት ከልቤ ነው የምወደው። አሁን ሳይሆን ድሮ አንስቼ ያን የምናደርገው ደግሞ በስራው ነው፣ መልካም ስለሰራ ነው። መልካም ለሰራ ሰው ክሬዲት መስጠት ያስፈልጋል ብዬ አምናለሁ። እና ኢትዮጵያውያን እናሸንፋለን። ኢትዮጵያን ያለ ያሸንፋል። ዘረኝነት ይውደም። እኔ ማንንም ዘር አልጠላም፣ እናንተም እንደማጠሉ እርግጠኛ ነኝ። ኢትዮጵያዊነት ከፍ ይላል። አማራነት ይለመልማል፣ ኦርቶዶክስነት ይለመልማል፣ ሌላውም እምነት ይለመልማል፣ ሌላውም ማንነት ይለመልማል። እኛ እንደዚህ ነው የምናስብ። አየህ አማራ ይህን የሚያስበው ማንንም ጠላቴ ብለን እኛ አላደግንም። ማንም ጠላታችሁ ነው ተብለን አላደግንም። ስለዚህ እባካችሁ አማራ ጠላታችሁ ነው ያሏችሁ ውሸታም በሏቸው። እኔን እየሰማችሁ አሁን ይሄ ልጅ አማራ ነው ይኸው ማንን ጠላት አለ በሏቸው። አልልም፣ ጠላት የለንም እኛ። ጠላታችን እነዚህ ባንዳዎች ናቸው፣ ተላላኪዎች፣ ፖለቲከኞች። አማራ ጠላታችሁ እያሉ እንደ ጭራቅ ያስተማሩት በቁጥር ትንሽ ናቸው። ኦሮሞን አይወክሉም፣ ትግሬን አይወክሉም፣ ጉራጌን አይወክሉም፣ ሲዳማን አይወክሉም። ስለዚህ እንደ ብሔርኛ ጠላት አለብን ብለን አናምንም። ይሄ የምነግራችሁ ማጆሪቲው አማራ የሚያምነውን ነው። በጣም የደከሙ ምናምን ሊኖሩ ይችላሉ። አንዳንድ ስም መጥራት ማያስፈልገኝ አክቲቪስት ነን የሚሉ አረቄ ጠጥተው የሚገቡ አሉ። እነሱ አይወክሉም አማራን። ግምግም ደግሞ አለ ሌለውም። እነዚያን እያየነኛ ብሔርን በጠቅላላ እንደ ጠላት እንዳንፈርጅ ነው የኔ ስጋት። እንደዚያ ባናደርግ ጥሩ ነው ለማለት ነው። ቆይ እስቲ የሆነ ሰው የጠየቃለ ልግባ የሚል ካስገባው ማን ነው ሊሳደብ ነው? ደስተው መንግስቱ ምትባል ከገባ ላስገባ ነው። እስቲ ወንድሜ መተንፈስ ከፈለክ ኑዋንሰር ነው የሚል ወንድም አለ። ደስተው የምትባል ሰው ጠይቀኝ ኑዋንሰር ይላል። ሌላ ሰው መግባት ከፈለክ መተንፈስ ግባ። እኔ እንግዲህ የምፈልገውን ጧጧ ነው ማድረግ ታውቃላችሁ። ብዙ ሰዓት መቆየት አልችልም። ትንሽ ጧጧ አርጌ በአመት አንዴ መጠሁ፣ በወር አንድ ጊዜ መጠሁ ጧጧ ብዬ መልክቴን ተነፍሳለሁ። ይኸው ሰሞኑ ደስታ ስለሆነ ደስታም አመት በዓልም ነበረ። ሁለተኛ ደግሞ ልደት ብቻ ጌታ ኢየሱስ ክርስቶስ ብቻ ሳይሆን የተወለደ ወልቃይትና ራያ የሚኖረው ህዝብ ባይዘዋይ ሰሞኑ ድጋሜ ተወልዷል። ጌታ ኢየሱስ ክርስቶስ እንደተወለደው ህዝቤ ድጋሜ ተወልዷል። እንኳን ደስ አለ ወልቃይቴ፣ እንኳን ደስ አለ የራያ ህዝብ፣ እንኳን አለፈልህ፣ እንኳን በማንነትህ ተናገርክ፣ እንኳን በማንነትህ ተነፈስክ፣ እንኳን ማንነትህ ተከበረ። ህዝቤ ለአንተ ነበር ሶሻል ሚዲያ እኔ አንድም መከሬን ሳይ የነበረ አንተ ፌስቡከር አንተ የፌስቡክ አረበኛ እየተባልኩኝ መከራ ሳይ የነበረ አንዱ ለህዝቤ ነበር። ምክንያቱም በማንነቱ እንዳይናገር እንዳይተነፍስ ተብሎ። ምን ነው ፍቅሩዬ ጧጧጧጧ አልከኝ? ምን ነው ጧጧጧ? ዛሬ ዘና አድርጊያቸዋለሁ እኮ ይሁን። አንዳንዴ እንደዚህ እኮ ነው፣ ፈታ ነበል እንጂ
ምን እናርገ? ያው ደሞ ታቃላችሁ የፎገራ ሰው ፋሲልም እኔም አንድ አካባቢ ስለመጣነ እንደዚህ ነው እንግዲህ ያ ንግግራችን ወደዛ ወደ ፎገራ ያለው የከተማ አራዳ አዲስ አበባ ልጅ አይደለም እንግዲህ አዲስ አበባ የሆነ ሰው እኮ ሌላ አራዳኛ ቋንቋ ይኖረዋል እንጂ አራዳ ቋንቋ የታቃሉ ትለኝ ስለዚህ እንዲህ ያለ ዘና ያረግናችሁ እናሸንፋለን ህዝብ የነጻውቷል እነት እነት ሰሞኑን አይታችኋል ወልቃይት ላይ ምንም እንኳን ጥራት ባይኖረው ሚዲያው አማራ ማስ ሚዲያ ሂዱ አስተላልፏል እጅግ በጣም ምስጋና ይገባዋል እነት ለመናገር እጅግ በጣም አስደስቶኛል ህዝብ ራያ ላይ የነበረውን አይታችሁታል በነገራችን ላይ ኑር አዲስ የሚባል ወንድሜ በጣም የምወደው በጣም ማከብረው ልክ እንደ ፋሲል ደሞዝ እነት እነት ንገረኝ ካላችሁ እንደ ፋሲል የምወደው ማን ነው ብትሉኝ እሱን ነው በጣም ነው የምወደው ማህሪንም በጣም ነው የምወደው እነቱ ንገረኝ ካላችሁ ማህሪ በጣም ሰፍ ነው ምልለት ግን ሰፍ ስል ምን ማለት ሁሉንም ሰፍ ነው ምልላቸው በቃ እንዳላበላልጣቸው ሶስቱን እኩል አርጉልኝ ለኔ በጣም ነው የምወዳቸውና ኑር አዲስ ተዝናናበት ነው የሚባል ጨፈረበት ነው የሚባል ራ ሜዳል በቀዋል ራያ ላይ ኑርዬ አንበሳው እንኳን ደስ አለ በሉልኝ በቃ ጨብጨብ ይሄው ለካይ ላከው ቆይ ደግሜ ልሞክርልሽ ካለ ወንድሜ አሉላ ገብሬ አሉላ ገብሬ አይ ብቻ የጁንታ እንዳት ሆኖ አገርም አስገባም እኔ ምን እንደሆነ አላቀም ልክ ሌላ ነህ ደሞ ጠይቀኝ ነበር መሰል ልክ አስገባህ ኑአንሰር ይላል ለምን እንደሆነ አላቀም እኔ ሆነ እንቢያልልም መግባት ለሚፈልግ ማላውቀውንም ማውቀውንም ለማስ ልዩነትም ካለ ያሳብ ረጁንተው ምርጥ ነበር እንዴት ጁንታ አትላቸዋለህ እና ቦይ ስባት ምርጥ ነበሩ ሚል ካለም ገፍተሽ መናገር ያንቺ ገነት ምትባዩ ገነት ወልደ ዮሐንስ አቦይ ስባት ምርጥ ነው እስቲ ነበር እንዴ ፍቅሩዬ አንተንማ ተደሰፍነ ምን እንጂ አንተንማ አብሪ አንተም አንተ ከማይዘፍኑት ካፍቲ ፌስቡከሮች ማለት ነው ፌስቡከሮች ቁጥር 1 ላይ ነው ማስቀምጠው እነሱ ከዘፈይ ማለት ነው ወንድምዬ ያለ ማለት ነው እና እጅግ በጣም ደስ ብሎኛል ህዝቤ ደስ ብሎታል ኢትዮጵያውያን ደስ ብሏችኋል በጣም ነው ደስ ያለኝ በጣም ደስ ብሎኛል እናንተንም እንደተደሰታችሁ እርግጠኛ ነኝ በዓላችን በዓል ሆኖ ሰንብቷል እነት ልደት ከተጀመረ አንስቶ የሚመጡት ዜናዎች ሁሉ ጥሩ ነበሩ በየቀኑ ነገ ከነገ ወዲያ ደግሞ ታይዋቸው አላችሁ ቀስ ይያሉ ሰርፕራይዝ የሚያረጉነ ነገሮች ይኖራሉ እነ ዶክተር አብይ ጥሩ ነው በርታ ዶክተር አብይ ጥሩ ጥሩ ስሰራ እንደግፋለን አማቻችን አማቻች ያማሮች አማች ነው ተብሏል ሚስቱ አማራ ናት ባይዘወይ ስለዚህ በርታ አማራ ሲደመር ኦሮሞ አየው ትልቁን ይዟል አብይ እኮ ደጋፊው ብዙ ነው ስለዚህ ነው በርታ ሁሉንም ኢትዮጵያውያን እኩል አርገ ግዛ ዶክተር አብይ አደራን አማሮና ኦሮሞን ብቻ ትሪት አታድርግ ገና አማችና እኔ ነኝ ብለህ አማት ነኝ ብለህ ሁሉንም ኢትዮጵያዊ እኩል አድርገህ አስተዳድር እንወዳለን እንደዚያ ስታደርግ ደግሞ ሌሎች ከጀርባ ያሉት የለም እነ ታየ ደንዳም ይባሉ እነሽመልስ የሚባሉት ደግሞ ነፍጠኛን ሰባብረናል ሲሉ የኔ ልጆች አተሰባብሩ በላቸው እንዴ ለምን ልጆችን ቆነ ስብርብር ያረጉልህ እኔን መሰለ ስለዚህ ንገራቸው አብይዬ ጠቅላይ ግዛት ይሄንንም ምልህኒ እነት ለመነጋገር እቺ በጣም ጥሩ መልእክት ናት ጠቅላይ ሚኒስቴር መስማት አለበት ሽመልስ ስብርብር አርገናቸዋል ሲል እኔን አይደለም ስብርብር ያረገ ያማቻችን ልጅ ነው ያብይ ልጆች እንክትክትና አረጋቸው እውነት እና አደራ ጭቃል ድጋሜ እንዳትነገር እኛ ሁሉ ነገር ይዘናል የሚሉት ከሆነ ደግሞ አማራውን የሚያገሉብ ከሆነ ልጆችን ያገለሉብ ነው አማራውንም ጉራጌውንም ሁሉንም ኢትዮጵያንም ትግሬውንም ሲዳሞውንም በአጠቃላይ ሶማሌውን ጋምቤላውን እኩል ነው እኔ ማስተዳድር እኔ እንደ ምስጦፌ ነኝ ይበላቸው እኔ እንደ ኦባንግሜቶ ነኝ ስለዚህ እንደዚህ አማጥቆኑ ከሆነ አነሳቸዋለሁ ከስልጣን ይያልቃ አስፈራራቸው በእነታ የደንዳን ደሞ ፌስቡከር አትሆኑ ባለ ስልጣን አገር ነው የሚያስተዳድር ፌስቡከር ላይ እየበጣችሁ በየቀኑ አጀንዳ አትስጡ በልልን አደራ እኔ እቺን መልእክት አስተላልፋለሁ እነት እንዴው ዛሬ እና ቦይ ስባት ያዙ የለም እኔ ለበየቀኑ ይወጡ መልስ መሰጣታት አይጠቅምምና የሚጠቅመው እንደ ሀገር እንደሚመራ ስልጣንን እንደያዘ ሰው ሁሉንም ኢትዮጵያዊ በጋራ መምራት እኩልነት ማየት ጥሩ ነው ብዬ አስባለሁ እንላለሁ
አይዟችሁ እንግዲህ ተሳደቡ እና ቡነሱ ምናምን ምናምን አይዞ ምንም ችግር የለም አይ ምን አሙታችኋል እኮ እና ቡይ ሰባት ሙተዋል እነ ደጽም የው እየተንፈራፈሩ ነው በሞትና በህይወት መካከል የቆሰሉት ቁስለኛ አሁንም አልሞት ባይ ተጋዳይ አላችሁ እነ ሰለሞን አሉላ ቡችሎች የነሱ ርዝራጆች አትሞቱም ትቀጥላላችሁ ግን በርግጠኝነት ምን እነግራችሁ ካሁን በኋላ የናንተ ሪዮት ተቀብሯል የለም የህዋት ራይ ተቀብሯል አይመለስም እና ደና ክረሙ ደና ሰንብቱ ኢትዮጵያውያን